የሻደይ አሸንድዬና ሶለል በዓል በራያ አላማጣ በድምቀት ተከብሯል። የአላማጣ ጊዜያዊ አስተዳደር በነጻነት ትግል ውስጥም ሆነን በዓሉን በድምቀት አክብረናል ብሏል። ዘመኑ ይርጋ። የሻደይ አሸንድዬና ሶለል በዓል በራያ አላማጣ በድምቀት ተከብሯል። ከነሐሴ አጋማሽ ጀምሮ በድምቀት የሚከበረው በዓል ልጃገረዶች በነጻነት የሚያከብሩት በዓል መሆኑን የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ኃይሉ አበራ ተናግረዋል። አሸንዳ በዓል የልጃገረዶች በዓል ነው። ነሐሴ 18 ለተከታታይ 3 ቀን በድምቀት የሚከበር ነው። ሴቶች ሶለል እያሉ አሸንዳ እያሉ ያከብሩታል። ወንዶች ደግሞ ማታ ማታ ሆያ ሆዬ እያሉ እስከ መስቀል ድረስ የሚያከብሩት በዓል ነው። ያው አሸንዳ እንደሚታወቀው ኢቭን ቅጠሉ የሚገኘው ከራያ ደጋማ ቦታዎች ዋጅ አካባቢ ካለው ቀጤማም እና በዙሪያው ካሉ ቦታዎች ነው። መሰረቱም አመጣጡም ከዚሁ አካባቢ ነው። አሁን ያው በሚዲያ ጫና ከባለፉት 10 ዓመታት ይህም ባህል የሌላ ለማድረግ እየተሰሩ ያሉ ስራዎች አሉ። ጥንተ መሰረቱ ግን የራያና የሰሜን ወሎ ነው ማለት ይቻላል። ከዛ ሌላ አካባቢ ጎልቶም አይታይም ነበር፣ አይታወቅም ነበር። ያው አካባቢው በኃይል ከተወሰደ በኋላ ይህን የራያን ባህል የትግራይ ባህል አድርጎ የማሳየት የዛ እሴት እንደሆነ አድርጎ የመውሰድ ሁኔታ አለ። ይሄ ግን ያው ትክክል አልነበረም። ያው እንግዲህ ልጆች ሆነን አድገን ትልቅ ሆነን ስራም ላይ እያለን ሌላ አካባቢ አይከበርም። የሚከበረው እነዚህ ቦታዎች ናቸው። አካባቢው በኃይል ወደ ትግራይ ተካሎ በቆየባቸው ዓመታት ባህሉን ከማህበረሰቡ የመውሰድ ተግባር ይከናወን ነበር ያሉት አቶ ኃይሉ፣ በዚህ ዓመት ግን ህብረተሰቡ ለነጻነቱ ትግል እያደረገ ባለበት ወቅት ሆኖም ቢሆን በራሱ ሴት በድምቀት አክብሮታል ብለዋል። የዘንድሮ በዓል ከወትሮ በጣም ለየት የሚያደርገው ምንድን ነው? የፕሪቶሪያው ስምምነት በተጣሰበትና አካባቢው በወራሪው ኃይል በተወረረበትና በሁሉም ቦታ ላይ ሁሉም የወራሪ ኃይል ከነ ትጥቁ በሚንቀሳቀስበት፣ ሰዎችም በሚያፍንበት፣ በሚዘርፍበት፣ በሚገልበት ሁኔታ ውስጥ ሆኖ ህዝቡ እምቢ አልገዛም በማለት ወደ አደባባይ መጥቶ በነጻነት ባህሉን ያንጸባረቀበት፣ ማንነቱን የገለጠበት በጣም ውብ ድንቅ የሆነ ትርኢትም ባህላዊ ትርኢትም የታየበት አላማጣ ከተማ ወንጭፍ አደባባይ ላይ የጅራፍ ግርፊያ ሁሉ ነበር። አላማጣ ከተማ ውስጥ ህዝቡ ከህፃን እስከ አዋቂ ነቅንቆ ወጥቶ ወደ አደባባይ ወጥቶ ባህሉን፣ እሴቱን፣ ወጉን ያንጸባረቀበት ለመጡትም እንግዶችም ማንነቱን በግልጽ ያሳወቀበትና ያሳየበት ያስተማረበት በአፈናም በወረራም ውስጥ ሆኖ ማንነቱን ያንጸባረቀበት ሁኔታ ነው ያለው። በቀጣይ ዓመት በዓሉን እሴቱን በጠበቀ መንገድ ለማክበር መላ ህዝቡ አሁንም ለነጻነቱ የሚያደርገውን ትግል አጠናክሮ ሊቀጥል ይገባል ብለዋል። ይህም በዓል እንግዲህ ለቀጣይ በነጻነት እናከብረዋለን የሚል ተስፋ አለን። ይሄ ጥያቄ ተራ የማንነት ጥያቄ አይደለም። በዚህ ሰዓት ከማንነት ጥያቄ ያለፈ የህልውና ጥያቄ ነው። በህይወት የመኖር ያለመኖር ጉዳይ ነው። ስለዚህ ማንም በኃይል አንበርክኮ ሊገዛን እንደማይችል አሁን ወጣቱ በተደራጀ መልኩ አፈሙዝ ከያዘ ኃይል ጋር እየተናነቀ ነው ያለው። ይሄ ትግል ተጠናክሮ መቀጠል መቻል አለበት። ህዝቡ የፈለገውን መሆን ይችላል። ስለዚህ ይሄ ነገር ደግሞ ጥቂት ጊዜ ሊወስድ ይችላል እንጂ ወደ እውነት ቦታ መዳረሳችን አይቀርም። በሚቀጥለው ዓመት ህዝቡ በነጻነት ልክ እንደባለፈው ዓመት በነጻነት እንደሚያከብር ሙሉ ተስፋ አለኝ። የዘንድሮን በዓል በደመቀ ሁኔታ ላከበራችሁ ወንድሞችና እህቶች እንኳን አደረሳችሁ ማለት እፈልጋለሁ።